ጠቅላይ ሚኒስትሩ አስደንጋጭ እርምጃ ወሰዱ። መተከልን የደም መሬት ያደረጉት ጸረ ሰላም ኃይሎች ተደመሰሱ። አንድ ሰኔ ያጠፋውን ሰባት ሰኔ አይክሰውም። እንደሚባለው አንድ ህዋት ያመሰቃቀላትን ሀገር በቀላሉ ፈርማሲያዝ አይቻልም። በተለያዩ የሀገሪቱ ክፍሎች ገላ ላይ እንደ ቡግንጂ የሚፈነዱት ጥቃት ፈጻሚዎችን ሁሉ ለቅሞ ለመጨረስና በሀገራችን ጉንጮች ላይ እንደ ብጉር በየቦታው ተንደባድበው የሚታዩትን ሁካታዎች አጥቦ ሀገሪቱን ወደ ነበረ ወዝዋ፣ ወደ ቀደመ ጠረኗ፣ ወደ ሙሉ ሰላሟ ለመመለስ ጊዜ መፍጀቱ አይቀሬ ነው። የህዋት ራስ መቀሌ ይግባ እንጂ እግሩ ግን አሁንም የሀገሪቱ ሆድ ላይ ቆሞ አንዴ ልቧን አንዴ ጨጓሯን እያደፈረሰ አንገት ማጅራቷን እየነከሰ ሰሜን ደቡቡን እያመሰ አማራውን ከጉምዙ ኦሮሞውን ከትግሬው የሚያባላው ውሻ በቀደደው ጅብ ሊያጮልቅበት አሳማ ሊገባበት መሆኑን መዘንጋት አያሻም። ለ27 ዓመታት ያህል እንደ ዛፍ የረዘሙ ስሮቹን ሲያሰፋ እንደ ትጉህ ነጋዴ ሆዳም ቅርንጫፎቹን በብዙ የሀገሪቱ ክፍልፋዮች ሲያበዛ የነበረውን ቫይረስ መቀሌ ላይ በተተኮሰ ጥይት ብቻ ማንበርከክ ማሸነፍ ብሎም እስከ መጨረሻ ማስወገድ ይቻላል ብሎ ማሰብ ውሃን በወንፊት እንደ መቅዳት ይሆንብናል። መቀሌ ላይ የተሰራው ቤት እስከ ቤተኞቹ እንደፈረሰው ሁሉ ኦሮሚያ ላይ ያደራው ድር እስከ ሸረሪቶቹ መበጣጠስ አለበት። አማራ ላይ የተሸመነው ዝሃ እስከ ሸማኔዎቹ መነሳት ይገባዋል። መተከል ላይ የተዘራው የተተከሉትን ተባዮች ሳይነቅሉ ድልን መናፈቅ አለባብሰው ቢያርሱ ባረም ይመለሱን ያስተርበናል። ህወሓት ቆሻሻ ውሃ ውስጥ የተራባ ክፉ ወባ ነው። አሁን ወባዋ እንዳትሞት እንዳትድን ተደርጋ መወገዷ ካሉት ብቻ ሳይሆን ከሞቱቱም በታች ተደርጋ ተገርፋለች። ነገር ግን ከወባዋ ይልቅ እጮቹ በርክተው እንደሚፈለፈሉ መዘንጋት ነገን ከዛሬ የከፋ ከማድረጉ ባሻገር የዛሬውንም ልፋት ውሃን እንደ መውቀጥ ማድረጉ አይቀሬ ነው። የህወሓት እጮች የሚፈለፈሉበትንና በተለያዩ ሀገራት ያሉትን የቆሙ ቆሻሻ ውሃዎች እስከ ውስጠ ተባያቸው የማጥፋት ስራ ሊሰራ ይገባል። በየሀገሪቱ ክፍሎች ያሉትን አመራሮች በአጠቃላይ ከህወሓት ጋር ግንኙነት የነበራቸው አካላት በሞላ የህወሓት የክፋት እጭ የሚፈለፈልባቸው የቆሙም የቆሸሹም ውሃዎች ናቸው። እነዚህን ውሃዎች ደፍቶ እጮቹን ገድሎ በቦታቸው ተራማጅ ፈሳሽ ወንዞችን መተካቱ አማራጭ የሌለው አማራጭ ነው። ይህ ካልሆነ ድካማችን ከንቱ፣ ስራችን የግብር ይውጣ፣ ጩኸታችን የገደል ማሚቶ እንደሚሆን አልጠራጠርም። የትናንት አካሄዱና ነገርን የማስታመሙ ወንጀለኛን የማባበል እሽሩሩ ወዘተትረፈረፈ ተንበሸበሸ ትዕግስቱ ለጸድቅ ብዬ ባዝላት ተንጠልጥላ ቀረችን የሚያስተርቱ አጼ በጉልቤዎችን አጼ በክህደቶችን ሊያመጣለት ካልሆነ በቀር እንጂ ትርፉ ብዙም እንዳልሆነ ሀገሪቱ ያወጣችውን ህግ ጥሶ በዘመነ ኮቪድ ምርጫ ያካሄደውን ይህም አልበቃ ብሎት ከመስከረም 25 በኋላ መንግስት የለም ያለውን በመጨረሻም የክህደቱ ማሳረጊያ የሆነውን መከላከያን ያጠቃውን ህወሓትን አይቶ እርምጃዎችን እየወሰደ እንዲሁም ከዕለት ወደ ዕለት እርምጃውን ወደ ሩጫ በመቀየር ወይም ፈጣን እርምጃ በመውሰድ ላይ ይገኛል። እንደ ለአብነትም በተለያዩ የኦሮሚያ ክፍሎች በተለይም በቄለም ወለጋ ባንክ እየዘረፈ ንጹሐንን እየገደለ ንብረት እያቃጠለ ሴቶችን እየደፈረ ሀገር ሲበጠብጥ በነበረው ቡድን ላይ ከባድ እርምጃ ወስዶበታል። ከህወሓት ጋር ስውርም ይሁን ግልጽ ግንኙነት ያላቸውን አመራሮች፣ ድርጅቶች፣ የመከላከያ አባላትን ሳይቀር እየመነጠራቸው ይገኛል። የኢትዮጵያ ችግር ግን እንዲህ በቀላሉ አይቀረፍምና እንደ ሰባራ እንስራ አንዱ ሲጠገን ሌላው እየተነደለ፣ አንዱ ሽንቁር ሲከደን ሌላኛው እየፈሰሰ መምጣቱ እንኳን ለ27 ዓመት አረም ሲተክል የነበረን ምድሪቷን ያቆሸሸን ዜጋውን ሲበክል የኖረን ተባይ ለመክላትና አንድ ሰኔ ያበላሸውን ብዙ ሰኔዎች ስለማይክሱት ብሎም የህወሓት እጭ በተለያየ አቅጣጫ በእጥፍ እየተራባ መሆኑ ነው። እነዚሁ እጮች አሁንም በሀገራችን በቤንሻንጉል ጉምዝ ክልል መተከል ዞን በሰላማዊ የአማራ ብሔር ተወላጆች ላይ ታጣቂዎች ጭፍጨፋ እንደፈጸሙ ተዘግቧል። ጭፍጨፋው የተፈጸመው በዞኑ ጉለን ወረዳ ኩጅ በተባለ ቀበሌ ሲሆን በጥቃቱ ከመቶ በላይ ሰዎች ሳይገደሉ እንዳልቀረ የአካባቢው አይን እማኞች ተናግረዋል። ከ50 በላይ መኖሪያ ቤቶች እንደተቃጠሉና በርካታ ሰዎች በቤታቸው እንዳሉ እሳት እንደተለኮሰባቸው እማኞች አክለዋል። ይህን በንጹሐን ዜጎች ላይ የተፈጸመውን ጭፍጨፋ አስመልክቶ ጠቅላይ ሚኒስትር አብይ አህመድ የተሰማቸውን ሀዘን የገለጹ ሲሆን መንግስት ነገሩን ለመፍታት የተለያዩ ሰላማዊ አማራጮችን ሲጠቀም የነበረ ቢሆንም የሚፈልገውን ያህል ፍሬ እንዳላፈራ ተናግረዋል። በቤንሻንጉል ክልል መተከል ውስጥ በዜጎች ላይ እየተፈጸመ ያለው ጭፍጨፋ
ጭፍጨፋ እጅግ አሳዛኝ ሆኗል ያሉት ጠቅላይ ሚኒስትሩ በወገኖቻችን ላይ በተፈጸመው ኢሰብአዊ ተግባር በእጅጉ ማዘናቸውን ማክለዋል። ጠቅላይ ሚኒስትሩ የጠላቶቻችን ዓላማ በጁንታው ላይ የሰነዘርነውን ብርቱ ኃይል ለመበተን ቢሆንም እንደ ጠላቶቻችን ፍላጎት ሳይሆን እንደኛ አቅድ ተጉዘን የወንጀለኞችን መንገድ እንዘጋለን ቀናቸውን እናጨልማለን ሲሉ ተናግረዋል። በክልሉ ህግ ማስከበር ያልቻሉ አመራሮች ላይ እርምጃ እንደሚወሰድ ጠቅላይ ሚኒስትር አብይ አህመድ አበክረው ተናግረው የነበረ ሲሆን በድርጊቱ እጅግ ያዘኑትና የተቆጡት ጠቅላይ ሚኒስትሩም አፋጣኝ እርምጃ ወስደው አሳይተዋል። በመተከል በአማራ ህዝብ ላይ የቀጠለውን የዘር ፍጅት አስመልክቶ አብን የራሱን መግለጫ ያወጣ ሲሆን መንግስት እየተፈጸመ ያለውን የዘር ፍጅት ለማስቆም ተግባራዊ ምላሽ ሊሰጥ ይገባል ብለዋል። የአማራ ህዝብና አገራችን ከገጠሟቸው ፈተናዎች ለመውጣት ዘላቂው መፍትሄ ሁሉንም ህዝብና አካላት ባለቤት የሚያደርግ ሀገራዊ መከራንም በጋራ መቀልበስ የሚያስችል ስርዓትና ስሪት ማቆም መሆኑን ሳናሰልስ ተናግረናል፣ አስገንዝበናል፣ ወትውተናል። የፍትህና እኩልነት ስርዓት ስለማቆም ሳያሰልሱ መወትወትና መታገሉ በመሰረታዊነት አንዳችም ስህተት የሌለበት ቢሆንም ሀገራዊ ፕሮጀክቱ አማራውን ከምድረ ገጽ ለማጥፋት ከሚሰሩ የጥላቻ ኃይሎች ጋር በመሆን ማሳካት እንደማይቻል ግልጽ እየሆነ የመጣ እውነታ ነው። ሆኗል። ሁሉን አቀፍ በጎ ውጥኖችን በተግባር እስኪተረጎሙና የጥፋት ኃይሎችም ልቦና ገዝተው በባለቤትነት ስሜት ጭምር የየራሳቸውን አወንታዊ አበርክቶ መወጣት ሊጀምሩ ይችላሉ ከሚለው እሳቤ በፊት የህዝባችን ህልውና የሚቀድም መሆኑን በመረዳት አሳዳጅና ገዳዮቻችን ክላሽ ምንጫና ቀስታቸውን ጥለው እስኪመጡ ድረስ ለሽግግር የሚሆን የተቀናጀ እርምጃ እንዲወሰድ ዛሬም ለማሳሰብ እንወዳለን። የአማራ ብሔራዊ ክልላዊ መንግስት የመላው አማራ ህዝብ ወኪል መሆኑን ማረጋገጥ ያለበት ወቅት መሆኑን በመረዳት በትህነግ ላይ የወሰደውን አይነት ህልውና የማስከበር ታሪካዊ ቁርጥ ውሳኔ በማሳለፍ በመተከል እየተፈጸመ ያለውን የዘር ፍጅት ለማስቆም ተግባራዊ ምላሽ ሊሰጥ ይገባል። በዚህ ረገድ አብን ሁሉን አቀፍ ድጋፍ ለማድረግ ያለንን ቁርጠኝነትም መግለጽ እንወዳለን። የቤንሻንጉል ጉምዝ ክልል መንግስት በዜጎቻችን ላይ ለሚፈጽመው ጭፍጨፋ ቀዳሚ ተጠያቂ ከመሆኑም በላይ በጭፍጨፋው የተሳተፉና በቸልታ የታለፉ ከክልል እስከ መቀሌ የሚገኙ አመራሮችን በቸልታ በማለፍ የጥቃቱ ተባባሪ ሆኖ ይገኛል። የፌዴራል መንግስትም ኦሮሚያንና ቤንሻንጉልን ጨምሮ በሌሎች የሀገሪቱ ክፍሎች በአማራ ህዝብ ላይ የሚፈጸመውን ሰፊ የዘር ማጥፋት ወንጀል ማስቆም ካለመቻሉም በላይ ወንጀሉን በስሙ ባለመጥራት በዜጎቻችን ላይ ለሚፈጸመው ጅምላ ፍጅት ተባባሪ በመሆኑ ከተጠያቂነት አያመልጥም። በአማራ ህዝብ ላይ እየተፈጸመ ያለውን የማያባራ የዘር ፍጅት መላው ኢትዮጵያውያን እንድታወግዙና የአማራ ህዝብ ህልውናውን ለማስቀጠል ከሚያደርገው ትግል ጎን እንድትቆሙም ንቅናቄያችን በአክብሮት ይጠይቃል። ንቅናቄያችን በመተከል በአማራ ወገኖቻችን ላይ የሚፈጸመውን የማያባራ የዘር ፍጅት በጽኑ እያወገዘ ለዘር ፍጅት ሰለባ ቤተሰቦችና ለመላው የአማራ ህዝብም መጽናናትን ይመኛል ሲል መግለጫውን ዘግቷል። መንግስት ችግሩን ከመሰረቱ ለመፍታት አስፈላጊው የተቀናጀ ኃይል እንዲሰማራ አድርጓል ያሉት ጠቅላይ ሚኒስትሩ ህወሓት የተከላቸውን ችግኞች ለመንቀል መንግስት ከመቼውም ጊዜ በላይ መዘጋጀቱን የሚያሳይ እርምጃ ወስደዋል። በቤንሻንጉል ጉምዝ ክልል ማንነትን መሰረት ያደረገ ተደጋጋሚ ጥቃት መፈጸሙ የሚታወቅ ሲሆን በጥቃቱም የክልሉ ከፍተኛ የስራ ኃላፊዎች እጅ እንዳለበት ሲነገር ቆይቷል። የክልሉ መንግስትም በጉዳዩ እጃቸው አለበት ያላቸውን የቀድሞና አሁንም በስልጣን ላይ ያሉ 5 ያህል ኃላፊዎችን በቁጥጥር ስር ማድረጉን ተናግሯል። በመተከል ዞን ከተፈጠረው የጸጥታ ችግር ጋር በተያያዘ 7 የሚደርሱ ከፍተኛ አመራሮች በቁጥጥር ስር መዋላቸውን የመተከል ዞን ኮማንድ ፖስት አስታወቀ። ኮማንድ ፖስቱ በዞኑ ከተፈጠረው ችግር ጋር ተያይዞ እጃቸው አለበት በሚል የተጠረጠሩ የስራ ኃላፊዎችን በቁጥጥር ስር ያዋለ ሲሆን አሁን ላይ የተጀመረው ህግን የማስከበር ተግባር ተጠናክሮ እንደሚቀጥልም የመተከል ዞን ኮማንድ ፖስት አዛዥ ኮሎኔል አያሌው በየነ ተናግረዋል። ዞኑን ወደነበረበት ሰላም ለመመለስ በሚደረገው ርብርብ ሁሉም የህብረተሰብ ክፍል የድርሻውን መወጣት እንዳለበትም ጥሪ አቅርበው በዞኑ ቡለን ወረዳ በኩጅ ቀበሌ በጸረ ሰላም ኃይሎች በተከፈተ ተኩስ 100 ንጹሐን ዜጎች ለእልፈት መዳረጋቸውንም ገልጸዋል። በአካባቢው በደረሰው የሰዎች ሞትና ንብረት መውደም እስካሁን ያለው መረጃ እንደተጠበቀ ሆኖ ትክክለኛውን መረጃ የማጣራቱ ስራም ተጠናክሮ ይቀጥላል ተብሏል። በደረሰው አደጋም ኮማንድ ፖስቱ የተሰማውን ጥልቅ ሀዘን መግለጹን ከመተከል ዞን ኮሚኒኬሽን መምሪያ ያገኘነው መረጃ ያመላክታል። በትናንትናው ዕለት ድርጊቱን እየፈጸሙት ብሔረሰቡን የማይወክሉና ለውጡን የማይፈልጉ የጉምዝ ሽፍታዎች እንደሆኑም ተገልጿል። በዞኑ በተፈጸመው ዘር ተኮር ጥቃትና ጭፍጨፋ እጃቸው ያለበትን ኃላፊነታቸውን በአግባቡ ያልተወጡ አመራሮችን በህግ ቁጥጥር ስር እያዋለ ሲሆን እስካሁን 5 አመራሮች በቁጥጥር ስር ውለዋል። በዚህም መሰረት አቶ ቶማስ ኩዊ የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስተር፣ የማህበራዊ ዘርፍ ሚኒስተር ዴታ አቶ አድጎ አምሳያ የቀድሞ
የቀድሞ የክልሉ ምክትል ርዕሰ መስተዳደር አቶ ሽፈራው ጨሊቦ፣ የቀድሞ የክልሉ ሳይንስና ቴክኖሎጂ ኤጀንሲ ዳይሬክተር አቶ ባነዲን ግማራ፣ የመተከል ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አረጋ ባልቢድ፣ የመተከል ዞን የቀድሞ አመራር የነበሩ ናቸው። በነገሩ ቆፍጠን ያለና የማያዳግም ስራ ለመስራት የቆረጠ የሚመስለው መንግስት በትናንትናው ዕለት በንጹሃን ዜጎች ላይ ጥቃት ያደረሱ የታጠቁ ኃይሎች ላይ ሀገር መከላከያ ሰራዊት ተከታትሎ በወሰደው እርምጃ 42 መደምሰሳቸውን የክልሉ ኮሚኒኬሽን ቢሮ ከደቂቃዎች በፊት አስታውቋል። የመከላከያ ሰራዊት በወሰደው እርምጃ ታጣቂዎች ለጥፋት ሲጠቀሙባቸው የነበሩ በርካታ የጦር መሳሪያዎችንና ቀስቶችን በቁጥጥር ስር አውሏል። ምንም እንኳን የህወሓት ራስ ወደ መቀሌ ጉድጓዶች ቢሸኝም እግሮቹ፣ ጥፍሮቹ፣ አይኖቹ፣ ብዙዎቹ የሰውነት ክፍሎቹ በተለይም ሆዱ በሀገሪቱ ወጣ ገባዎች በመሰግሰጉ ወባውን እስከ እጩ ሸረሪቷን እስከ ድሯ የማጽዳቱ ስራ ሊቀጥል ይገባል እንላለን። ውድ የኑሮ በዘዴ ቤተሰቦቻችን፣ ሰላም፣ ደህንነትና ጤና ለሀገራችን፣ ለዓለማችን፣ ለሁላችን ይሁን። በቸር ቆዩን።